ከዚህ ቀደም ባለው ውሃ ስንጠቀም ነበረ። ከዛን ጊዜ ጋርዳውም ሁሉም ቤቱን በሽተኛ ወባው ምኑ ምኑ ነበረ። ሁሉ ወደ መሄድ ወደ ሐኪም ቤት መሮሯጥ ወባው አመመኝ ጋርዳው አመመኝ እያለ ሁሉም ተዛ ተወንዝ እየጠለቀ ነው የሚጠጣ ውሃ የለንም። ስንጠቀም የቆየነ ወራጅ ውሃች ነበር። እናቶቻችን በሮቶ ውሃ ትልቅ ውሃ ማድጋ ሰው ሲመጡ በሮቶ እንትን እየጠለቅና ከዛኛው ቆይተንበታል። ውሃ ማጣሪያ ያው ኢኖቬቲቭነት ብዙ የለውም፣ ግን ሞዴሉ ኢኖቬቲቭ አደረገው። በተለይ ከመንግስት ጋር የማዋጅ ተፈራርሞ አንድ የፕራይቬት ሴክተር በጋራ በክሬዲት ቤዝ የመሸጥ እንትኑ አይፒን ብዙ አትራክት ያደረገው ነገር እሱ ይመስለኛል። ወደ ገበያ ስንገባ ዝቅተኛ ህብረተሰብ ክፍሉን ታርጌት እንድናደርግ ነው የፈንዱም ከአይፒ ጋር ያለንም ግንኙነት። ስለዚህ በዚያ መሰረት የጀመርነውን ቻናል እና በፕሮፖዛል ባቀረብ ነው በዱቤ ሽያጭ ለሁሉም ገጠር ከተማው ተደራሽ የማድረግ ነው ቴክኖሎጂ። ሁሉም እዚችን ትንሽ ካምፓኒ አይነት ነገር ይሄን ቢያደርግ በብዙ ነገር ተጠቃሚ ይሆናል ብዬ አምናለሁ። ምክንያቱም መንግስት ብቻ አይደለም የህብረተሰቡ ችግር መቅረፍ ያለበት፣ ፕራይቬት ሴክተሩም ማህበራዊ ግዴታ ስላለበ እንዲህ አይነት ነገር ላይ በተለይኛ ወሳኝ የሆነውን ቴክኖሎጂ ነው የያዝነው። የውሃ ማጣሪያ ነው። ውሃ ደግሞ አንዱ የሀገሪቱ ትልቁ ችግር ነው። እዛ ችግር ውስጥ መፍትሄ ይዞ መግባት የመሰለ ቢዝነስም የለም ሳትስፋክሽንም የለም። እና ማርኬት ስራችንም ዝቅተኛ ህብረተሰብ ክፍሉንም የከተማውንም የገጠረውን ህዝብ ያማከለ ነው እና ገና እየተንቀሳቀሰ ነው። ከሁሉም ከወራጅ ነገር ይቅርብን ተባለና አሁን ወደ ማጣሪያ ውሃ ገባነ። 660 ብር ይህን ገዝቼ መጣሁ። እንግዳ ሲመጣ ማህበር ሲመጣ ንጹህ ውሃ ስጠይ ሲባል ከዚህ ከማጣሪያው አጠራቅሞ ይቆየኛል። ያንን በስነስርዓት የሚጠቀም ሰው ሰጣለሁ። ልጆች የሚጠናማ ሆነው ይጠቀማሉ ማለት ነው። ይህን ማጣሪያ ተጠቀምነ ወዲህ ያው ሁላችን የተሰቡ ጤነኛ ሆነናል። ሰውር እያመጣ ነበር ምንጠጣ ስንጠምም ስንጠምም በቧንቧ ዋጡ ስንባል አሁን አቆምን። እማ እንዲያውም ህልህል የማያስበለኝ ጋርዳው እየሟጠጠ ሆዴን አሁን የተዋ ተመጣች ወዲህ እንጀራን በልቼ ያው ለምን ቡና ያን ቀምሻለሁ። ተመስገን ነው ማለት ጤነኛ ሆኛለሁ። ልጆችም ጤነኛ ናቸው፣ ያን ውሃ እየጠጡ ማለት ነው። እና አሁንም ደግሞ እግዚአብሔር ይስጣችሁ እየመረቁ በዚያም ሳለት አንድ ብርጭቆ እየጠጣሁ መርመር ተላለፍ ልጆች ይስቁብኛል። አሁን ማስመጣት ጀመረን፣ አሴምብሊንግ ጀመረን፣ እያደገ ሄደ፣ ደማንዱ ሂውጅ ሆነ። ስለዚህ ለምን ፉሊ ድሁ አናመርትም በሚል እኛም ወስነን መንግስትን አፕሮች አደረግን። መንግስትም በአዎንታ ተቀብሎ ቦታ ሰጥቶን አሁን ግንባታው አልቋል። በቅርብ ደግሞ እንደገና ሙሉውን ፓርትም ካንድሉንም ባኬቱንም እኛው እያመረትን ለህብረተሰቡ ዋጋም ቀንሰን ሞር ህብረተሰቡን ተደራሽ እናደርጋለን ብለን እየሰራን ነው። መሆን የምንፈልገው ቪዥናችን ትልቅ የውሃ ማጣሪያ ካምፓኒ ኢትዮጵያ ውስጥ መሆን ድሪም አለን። ምን አይነት ካምፓኒ በምን ያክል ይር መቼ ምን መሆን እንዳለብን ራሱ እያገዙን ስለሆነ ዊድ እንዳ Take the challenge. Make the change. For more information, please visit innovationsagainstpoverty.org.